بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. كبران أفريكا تي في تملك شوشاتشن يه أربعين النووي كتاب تمهرتاتشن سيهون زاري بسوستين يو كفل بالفو سامنت كاقوارد نبتي من جمر سيهون بالفو سامنت يجبريل حديث بمبالي متاوكون يا عمر بن الخطاب رضي الله عنه إذا قبوت الحديث كفيل كايم بوهلا نبر يقومنو تماريوش عندما تستوسوت بعد لفو بروغراماتشن عمر بن الخطاب رضي الله عنه عندما تنقروت بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم عندك أنك نبي صلى الله عليه وسلم قال كتب الانسال إذ طلع علينا رجول دنقت بك على بين علي شديد بياض الثياب يلبسون تأثبت عمي برتا شديد سواد الشعر يسأقرو تقرأت بات عمي برتا مالتهم سددت يالنو بلنر لا يرى عليه أثر السفر بس ولي من أي طيبة بلنر يقوزو ملكة طيبة مكياتهم لمن جن يقوزو ملكة طيبة ميالوت عمر مين أقرأي يقوزو ملكة بس ولي أي طيبة قالوا أشي. أقرب من ديو؟ تقول بتأم تقول. مكياتهم كجوزولا يوم ببرها إذا كبابي منورو سويج ولا سام من دونه مهكلين يوم سلاك كبابي منورو سعودي مثلا سلطة منورو. أبوارا شو أم مسألة هنا؟ جوزولا يمي مت أسو لبسو بتأم نص التايلم وأبوارا منيبال منيلال أبوارا مثلا نج لبسو نج لبس كله بس بتأليس أقرب من دزيو ينش أبوارا ليجوزو يهونه مقرط أتملكت. ينور بتر. سأزي الجزو ملكته يطيب بتم ولا يعرفه منا أحد. كان يوم ما كأكل ده ما عندهم سوء أيقهم. الجزو سو كلونه. كجزو يوم تأكلون يسمونه مهنا بربت. إذا كبابي سو. ولا يعرفه منا أحد. كان يوم ما كأكل ما عنده سوء أيقهم. زين. عنده سوء ما أيقهم ككبابي سو دايبل. الجزو سو دايبل ده مي الجزو ملكته. عيد طيبتهم حتى جلس إلى النبي صلى الله عليه وسلم والنبي يوسف كمّت درس فأسند ركبتيه إلى ركبتيه قلبتون ورسات شو قلبت استقاقا ووضع كفيه على فخذيه مدافوشون تافوشو لي أنورا إيه منون يساينا لبرنال سرعاتون يساينا عند سو إلم بميك رب الساعت سرعاتي ليلو عينت عقمامت إنه هنيتا تلابسو مكمت يلبتن بلنال وقال يا محمد بلو على حجة نبي صلى الله عليه وسلم أنت محمد هوي أخبرني عن الإسلام سلا إسلام نقروي نسكي على حجة فقال رسول الله صلى الله عليه وسلم نبي صلى الله عليه وسلم قالت الإسلام وإسلامنا أن تشهد لا إله إلا الله كالله بستكر بأونتي من ملك عملك إلا بلا لما سكرنا بأونتي من ملك عملك بوشتس بلنال بزوم يملك هذا بأونة جن من ملك ميجبوه إنه ميملك كالله بستكر يلم وأن محمد رسول الله محمد الله ملك تيانا تقبل المسكرنا وتقيم الصلاة صلاة كترجل السجدنا وتؤتي الزكاة زكاة للستنا سل زكاة تناجرنا وتصوم رمضان رمضان للصومنا وتحج البيت يا اللهم بتحج للترجنا إن استطعت كشلك إليه ودسو سبيلا من غير كشالك ودسو من غير سيبال مننا من دنو بلنا من غير كشالك مالت إن استطعت إليه سبيلا ودسو ودهج من غير كشالك مالت من غير كشالك سيبال مننا من ممورات هلا بس بلنا مقب سنكنا مقواقاجا سنكنا مقواقاجا كشالك ودى الله بيه حج للتارقنو قال صدقت أونت هالك على الجو فعجبنا له الأمر لزيت أيك لزيت سويت هدنك يسأله نبيون أيك أشوال ويصدقه أونت هالك ميلا أشوال لمن جنيت هدنك وتسكي راسو طيقه راسو دمو رأيت سطل يعني ما ننو ميساتو نبيون صلى الله عليه وسلم رأي قرمو قرمو أشو عندك النبي يبلغ أواك ألا ندي بلوكوني قرر ماشوا
قال زيغان يقومنو فأخبرني عن الإيمان سلا إيمان نغرو ينسكيالاتو قال أن تؤمن بالله با الله لتامنو با الله لتامنو سيبال من ممولات اللبث بيالو وأن تؤمن بالله با الله لتامنو سيبال أنني با الله منور مامن ولتني با الله جيت النت ساج النت بالي علم هلو بالي بيت مونون مامن السوبيتشا تامن لكنو بلو مامن እንዲሁም ደግሞ ያ አላህ መልካም ስሞችና ባህሪያቶች አሉት በእነሱ ሁሉ ለአላህ ይገባቸዋል ብለን ያለ ምንም ትርጉሙን አጣመን ሳንተረጉም ማመን ብለናል ወመላእከቲሂ በመላእኮች ማመን ሲባል ምን መሟላት አለበት ብለናል በመላእካ አንድ ሰው አመነ የሚባሉ ምን ሲያምን ነው ብለናል ስማቸው በተጠቀሱ መላእኮች ማመን እንደ ጅብሪል ሚካኤል እንደነ ኢስራፊል እንዲሁም ደግሞ ስራቸው በተጠቀሱት መላእክቶች ማመን እንደ መለኩል መውት የሞት መላእክት የጀነት ዘበኛ የመሳሰሉት እንዳሉ ማመን ስማቸውም ያልተጠቀሱ ብዙ መላእክቶች ስራቸው ግን የተጠቀሱልን ማመን ግዴታችን ነው ወኩቱቢሂ በመጽሐፍቶች ማመን በመጽሐፍቶች ማመን ሲባል ምን ማሟላት አለብን ብለናል አላህ ስማቸውን የተጠቀሱልን መጽሐፍቶችን ከአላህ መሆናቸውን ማመን ተውራት ኢንጂል زبور ليلاس قران صحف ابراهيم وموسى تبلي تتكسو لنن بمولو كالله اندهونو مامن غلصنو ادله نغير كن ذا وسط بالوتس مسرات جديت يالبن يالبنم كقران وجي بقران وسط بالو بቻ نو مسرات جديت يالبن لمن الله لنيا لذي امه ياوردو مصحف من سلونه قران سلونه معناتنو ورسله እንዲሁም በመልእክተኞች ማመን በመልእክተኞች ማመን ሁሉም መልእክተኞች እውነት እንደሚናገሩ ከአላህ ይዘው የሚመጡት ነገር በመሆኑ እውነት መሆኑን ከራሳቸው ፈጥረው እንደማያወሩ ግልጽ ነው አይደል ይሄን ሁሉ ማመን ግዴታ ነው ስማቸው በተጠቀሱት ነብያቶችና መልእክተኞች ማመን ኑህ ሙሳ ኢሳ በሁሉም መልእክተኞች አለይሂሙ ሰላቱ ወሰላም ማመን واليوم الاخر በመጨረሻው ቀን ማመን በመጨረሻው ቀን ማመን ሲባል የመጨረሻው ቀን ላይ በሚከሰቱ ክስተቶች ማመን ግዴታ ነው ብለናል የሰማይ መሰንጠቅ የኮከቦች መርገፍ የባህሮች መቃጠል የቀንድ መነፋት የሲራጥ የሚባል ድልድይ ያለ እንዲሁም ከየውም القيامه በፊት በሚከሰቱትም ክስተቶች ملكتوش مامن ده دجال عيسى عليه السلام ده ميورد صحيح بمقراب ده متوتا بنزي هلو مامن بمج الرشاو كان مامن وزد يمي كاتتوناتو وتؤمن بالقدر انديهم با الله والساني مامن خيريه وشريه بتروم بمدفو الله مدفو السنال ان دي بيت ايك اتشو نبر تاريع بمن دن يمن لسنو وشره لمن تباله بمطفون با الله سايل لمن تباله الله لنيا مطفون الله لنيا طرو نغر انجي مطفو يوسنلنا نغر كن مطفو بنيا اجيتا لك لذي مثال يسطنو بمندنو عند حكيم بيت يدو عند سو مرفي تازولت مرفي سيوغا مرفيو لمان غوجي تدرغو ارغونو ميايو تاماميو ميوغاو سو መጥፎ አርጎ ነው የሚያዩ ለዶክተሩስ ምንድነው ያመርፈው አዳኝ ስለሆነ እንደሱ አርጎ ነው የሚያዩ ስለዚህ መጥፎነቱ ከኛ አንጻር ነው ብለን ለምሳሌ ህመም ሁላችንም እንጠላለን ለአላህ ግን እኛ ላይ ህመም ሲያመጣብን መጥፎ አይደለም ምክንያቱም በዛ ህመም ምን ሊያረግልን ብሎ ነው ህመሙን የሰጠን ወንጀል ግን ያ ህመም ከማን ነው የተወሰነው ከአላህ ወሸሪህ ማለት እንደዚህ አይነት ምሳሌ ነው ለምሳሌ አንዳንዱ እናቱን አባቱን አላህ ይቀማበታል ወደሱ ይወስዳቸዋል ይሄ ለኛ መጥፎ ነው ጥሩ ነው እ መጥፎ ነው ለአላህ ግን ጥሩ ለምን ምናልባት እኛ እናቀም እንጂ እነዚህ እናት አባቶቻችን 20 አመት ከዚህ በኋላ ቢኖሩ ሙስሊም ሳይሆኑ ሊሞቱ ይችሉ ነበር ግን አሁን ስለወሰዳቸው አላህ ምን ነው ወሰዳቸው ሙስሊም ስለዚህ ጥሩ ሆናል ወይ ነው ማን ነው የሚያውቀው ከ20 አመት በኋላ ምን ነው እንደሚሞቱ አላህ ሁለተኛ ደግሞ እነሱ ሲሞቱ እኛ ብንታገስ ሶብር ብናረግ አላህ የጀነት ከተታቸው ብንል ትግስት በማድረግ የምናገኘው አጅር ስላለ
ያንን አጀር ሊሰጠን ስለፈለገ ወሰዳቸው ማለት ነው ሌሎችም ብዙ ጥቅሞችን ያይና አላህ ለኛ መጥፎ የሆኑትን ለሱ ግን ጥሩ የሆኑትን ውሳኔዎች ይወስናል ስለዚህ ከኛ እይታ አንጻር ጥሩም ይሆኑ መጥፎ ይሆኑ በሙሉ ውሳኔዎች የሚከሰቱ በሙሉ ውሳኔዎች ከማን የተወሰኑናቸው ብሎ ማመን ከአላህ قال صدقت አሁንም ይህ ተጠያቂ ምን አለ صدقت እውነት አልካላቸው ገረማቸው ሰሃቦች አሁንም قال فأخبرني عن الإحسان سلا ملكامنت سلا بغو سراسكي نغرين يالاچو سلا بغو سرا نغرين يالاچو قال نبي صلى الله عليه وسلم سلا بغو سراسي نغروت منالوت أن تعبد الله اللهن لتغزانو اللهن لتغزانو كأنك تراه لك أنت اندمتايو هناك لك እንደምታዩ ሆነ አላህ ልትገዛ ነው ግልጽ ነው ከአንከ ተ ፈኢን ለም ተኩን ተራሁ እሱን የምታዩ ባትሆን እንኳን ፈኢነሁ ይራክ እሱ ግን ያይሃል አንድ አንደኛ ትርጓሚው ይህ ሐዲስ እዚ ቦታ ላይ እንደዚህ ነው ሁለተኛ ትርጓሚው አንተ አብዱላህ አላህ ልትገዛ ነው ከአንከ ተራሁ ልክ እንደምታዩ ሆነ فإن لم تكن تراه فإن لم تستطع أن تعبد الله كأنك تراه فإن لم تكن تراه أن تسن اندمت يهونه مملك مجزات الله كالك فإنه يراك السو يايهال السو يايينيال بلك للتامر كونه أهون بمجمّر وترقومي الله اندمت يهونه لتقزانونه إحسان مالت በሁለተኛው ትርጓሚ ኢህሳን ስንት ደረጃዎች አሉት? ሁለት ደረጃዎች አሉት። አንደኛው የኢህሳን ደረጃ የበጎ ስራ ምርጥ በጎ ስራ የሚባለው መቃመ الاحሳን የሚባለው ትልቁ ደረጃ አንደኛው ምንድነው? አላህን እንደምታየው ሆነ ልታመልከው ነው። ልክ በቃ አላህን እንደምታየው ሆነ ስትገዛ በጣም አላህን ፈርተው ነው የምታመልከው ማለት ነው። በጣም ከአላህ እዝነቱን ፈልገ ነው የምታመልከው ምክንያቱም እንደምታዩ ሆነ ያመለከው ከሆነ ማለት ነው ገብታችኋል በሌላ ዘገባ የሐዲስ ላይ አንተ ኸሻላ ከአንከ ተራህ ተብሏል አላህን እንደምታዩ ሆነ ልትፈራው ነው በሚል መጥቷል ስለዚህ በጣም ትፈራዋለህ አላህን እንደምታዩ ሆነ ስትገዛው ማለት ነው ገብታችኋል አይደለ አንዱ ይሄ ትልቁ ደረጃ የኢህሳን የሚባለው ትልቁ ደረጃ ይሄ ነው ሁለተኛው ደረጃስ ፈኢን ለም ተኩን ተራሁ فإنه يراك السون اندمتا يهونا مملك كالتالك السون يأسو يأيني البله الله يأيني البله الله نمجزات هلتن يأيسان درجان سازي إيسان هلت كفتن يانا كزك على درجان لو عندن يو الله اندمتا يهونا مجزات هلتن يرغم السون كالتالك السو يأيينو بلو مجزات مالسنا الله نمجزات ከአፍታ ቆይታ በኋላ ተመለሰን እንመጣለን ክብራን አፍሪካ ቲቪ ተመልካቾቻችን የ40 ነዋዊ ሐዲስ ቁጥር 2ን የቀራን ነው ከአፍታ ቆይታ በኋላ ተመለሰን እንመጣለን ሳትርቁ ጠብቁ ክብራን አፍሪካ ቲቪ ተመልካቾቻችን ተመልሰን መተናል ያቆም ነው ስለ ኢስላም ስለ ኢማን ስለ ኢህሳን ከተነጋገርን በኋላ ነብዩ ሰለላሁ ዐለይሂ ወሰለም ይሰውዬ ስለ ኢስላም ስለ ኢማን ስለ ኢህሳን ጠየቃቸው ስለ ኢህሳን አብራሩለት قال صدقت አሁንም ምን አላቸው እውነት አልከ አሁንም ራይት እየሰጠነው የሚያልፈው ይሰው ነብዩን ማለት ነው قال فاخبرني عن الساعه سلا قياما مشلت اندمتكست اسكي نغري فاخبرني نغري عن الساعه الساعه متبالوا الساعه يوم القيامه عنده سموان يوم القيامه بزو سموچ علت القارعه عندنا يوم سموان القارعه يوم الاخير يوم القيامه يوم الساعه
يزمر بتام بزو سموتش አሏት يوم القيامه سما سمو يتسطو بمنا منصار نو يزان غزي بميكسستو غزي هنيتا انصار يزنو ادلا نعم سلا قياما كان مش نو بله مش اندهونه نغرني علاچو يزاري عامت نو يزاري 10 عامت نو يزاري 30 عامت نو يزاري 1000 عامت نو مش نو بلو طيقاچو قال نبي منالو ما المسؤول تطياقيو ايدلم تطياقيو مانو تطياقيو مانو يقران نو ادلا تطياقيو مانو نبي صلى الله عليه وسلم نبي صلى الله عليه وسلم محمد ايبال محمد نبيون محمد تبلو مطرات يجب نبي محمد رسول محمد يالاچو نو مطرات يالباچو تطياقيو ماناچو نبي صلى الله عليه وسلم ما المسؤول تطياقيو ايدلم مالو عنها سلسوا سلسوا مال سلك اعمال ماشي اندمتكست تطياقيو ايدلم باعلم يمياق ايدلم تطياقيو سلا يوم القيامه كان يمياق ايدلم من السائل كطياقيو يبلط طياقيو ما نو عند ماننته ما يتواقص ايهن يمنلو نبيو مان يطيقاچو اندهون اسكون كالاوقو نو معناتم مان يطيقاچو اندهون ما ياقو كونو نبيو صلى الله عليه وسلم اني كانت يبلط ما قاو ني منم ከማጣቀው ካንተ የበለጠ አላቀም ማለት ነው ስለ ቂያማ ቀን ማን ብቻ ነው የሚያቀው አ ማን ብቻ ነው የሚያቀው ماشي ቀን አልቂያማ እንደምትቆ አላህ ብቻ እኔ ተጠያቂው ከጠያቂው የበለጠ አላቀም ማለት ነው ቁቀታችን በዚህ ጉዳይ ላይ እኩል ነው እኔ ያአላህ መልእክተኛ ያአላህ ነብይ ካንተ ምንም ከማጣቀውና አሁን ስለስልምና እየጠየከኝ ካለህ የበለጠ አላቀ እኩል ነው ቀታችን ቂያማ ቀን ማች እንደምትከሰት የሚያውቀው አላህ ብቻ ነው አሉት። ማን እየጠየቃቸው እንደሆነ ደግሞ ካወቁ ነብዩ ሰለላሁ ዐለይሂ ወሰለም እየጠየቃቸው ያለው ጅብሪል ነው። መጨረሻ ላይ ይመጣል ግን ነብዩ ሰሃቦቹ አያውቁም እሳቸው ግን ማን እየጠየቃቸው እንደሆነ ሰው ተመስሎ መጥቶ እየጠየቃቸው ይያለ ያለው ጅብሪል መሆኑን አውቆ ከሆነ ይሄን የመለሱት ካንተ በታች ዕቀት ያለኝ እኔ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ካንተ ዕቀት ብዙ ዕቀት ካለ ከጅብሪል ካንተ የበለጠ አላቀም የኔም ያንተም ዕቀት በዚህ ጉዳይ ላይ እኩል መላእካም ምንም የማያውቀው እኛም ስለ ቂያማ ቀን መሽክለት እንደምትል ማንንም ሁላችንም ያለን ዕቀት ምንድነው እኩል ቂያማ ቀን መሽክለት እንደምትከሰት የሚያውቀው ማነው አላህ ብቻ ነው ከስንት አመት በኋላ እሱ ነው የሚያውቀው ملمسؤول تطياقيو አይደለም عنها سلسوا قياما مش እንደምትከሰት تطياقيو አይደለም باعلم اواقي አይደለም من السائل كطياقيو يبلط قال نبي صلى الله عليه وسلم انديالو يطياقي انديال يطياقي انديال جبريل انديال سو تمثلو متو فاخبرني ايش ماشي لا እንደምትከሰት ካላወክ ንገረኝ እስኪ عن امارتها ስለ ምልክቶቿ የቂያማ ቀን ምልክቶች ምን ምንድን ነው ቂያማ ለተከሰተ ስትል ምን ምን ይከሰታል قال ነብዩ እንዲያሉ የቂያማ ቀን ሊከሰት አካባቢ ምን ይከሰታል አንተ ሊደል አመቱ ባሪያ ልትወልድ ነው ባሪያ ልትወልድ ነው ربتها አስተዳዳሪዋን ትወልዳለች አለቃዋን ትወልዳለች ምን ማለት ነው ባሪያ ታቃላችሁ ይሄ የባሪያ ንግድ የሚባል ነበር በፊት ሰዎች በጦርነት ሲማረኩ ይሸጣሉ የተማረኩት ከዛ ደግሞ የገዛቸው ሰው ወስዶ ያሰራቸዋል የመሳሰሉት በዛን ጊዜ ባሪያ የተባሉት ሰዎች የሚሸጡት ሰዎች የተማረኩት ሰዎች የተወረሩት ሰዎች ባሪያ የሆኑት ወይ ወንድ ሊሆኑ ይችላሉ ወይ ሴት ሊሆን ይችላል ወንድ ከሆኑ ለጉልበት ስራ ለተለያዩ ይጠቀሙባቸዋል ሴት ከሆኑ ለሙያቸው በሙያ በመናመን ይገለገሉባቸዋል ከዛም በተጨማሪ ደግሞ አለቆቻቸው ከነሱ ከነዚህ ባሪያዎች
ልጅ ሊወልዱ ሊያስወልዷቸው ይችላሉ ምኖች ምኑ ከምኖቹ ከባሪያዎቹ ከዛ የሚወለደው ልጅ ካለቆቻቸው አባትየው አለቃ ነው እናትየው ምንድናት ባሪያ ናት የሚወለደው ልጅ ማንን መስሎ ነው መታየት የሚፈልገው የናቱን ባሪያ መስሎ ነው መታየት የሚፈልገው ወይስ እንደ አባቱ አለቃ መስሎ እንደ አባቱ አለቃ ከዛ ማን ላይ አለቃ አለቃ ሊሆን ይላል እናቱ ላይ አለቃ አለቃ ባሪያ አለቃዋን ልትወልድ ነው አሁን ሲያሰለም ባሪያ አለቃዋን ልትወልድ ነው ይወለድና ልጁ ምን ሊሆን ይላል አባቱን ለመምሰል እናቱ ላይ አለቃ አለቃ ሊሆን ይህ ማለት አሉ ዑለሞች የየውመል ቂያማ ምልክት የሆነው በምን መልኩ ነው ይህ ማለት በጣም የባሪያ ባሪያዎች በጣም ይበዛሉ ባሪያዎች ደግሞ ይበዙት በምን ምክንያት ነው ብያለሁ በጦርነት ሙስሊሞች ከሌሎች ከኩፋሮች ጋር በጣም ብዙ ጦርነት ያደርጉና እየማረኳቸው ምን ያረጓቸዋል የማረኳቸው ማለት ነው ባሪያ ያረጓቸዋል ስለዚህ ይህ የጦርነት የጂሃድ መብዛትን የሚጠቁም ነው የየውመል ቂያማ ሊቀርብ ሲል ጂሃድ ይበዛል ማለታቸው ነው ነብዩ ሰለላሁ ዐለይሂ ወሰለም አሉ ገብታችኋል ሁለተኛው ደግሞ ምን አሉ አንተ ሊደል አመቱ ረበታ ማለት ከጦርነት ጋር ያያዝም ያሉም አሉ ለሞች የየውመል ቂያማ ሊቀርብ አካባቢ የሚመጡ ልጆች የሚቀርቡ የየውመል ቂያማ ሊቀርብ አካባቢ የሚመጡ ልጆች ባሪያም ባቶን ራሱ የወለደቻቸው እናት ላይ ምን ለመሆን ይጠራሉ አለቃ እናታቸው ደግሞ ምን ማድረግ ለማድረግ ይጠራሉ ባሪያ ለማድረግ ይጠራሉ ለማለት ተፈልጎም ነው ያሉም አሉ ስለዚህ እናቱን ይጅናው ተሰሪ ምንድነው ይሄ ጨው የበዛበት ምግብ ብሎ ሚደፋ ይጅናው ሱቅ እንዲገስተሽልኝ ነይ ልብሴ ነጣቢ እያለ ልክ እሱ እንዳለቃ እናቱን ደግሞ እንደ ባሪያ የሚያርግ ይበዛል አሉ ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ አይነት ልጆች አሉ ይሉ አሉ ይሄ ማለት በጣም ከባድ ጀነት በእናት እግር ስር ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም ጀነቱን ምን ያለ ነው ሰውየው ያራቀ ነው ማለት ነው ጀነት ላለመግባት በጣም እየቀረበ ነው ማለት ነው እንደዚህ አይነት ልጅ ወደ ምን እየቀረበ ነው ወደ ጀነት ወይስ ወደ እሳት ወደ እሳት አላህ ይጠብቀን አላህ ይጠብቀን እናንተም ከዚህ ተምራችሁ እናቱ ለእናቶቻችሁ በጣም ዝቅ ያለ ተናናሽ ተላላኪ እናታቻችሁን አክባሪ ወላጆቻችሁን አክባሪ የሚታዘዝ የሚያስደስት መሆን ነው እንጂ ያለባችሁ እናንተ አለቃ ልጆች እናቶቻችሁን ደግሞ ባሪያ ለማድረግ መጣር የለባችሁ ማለት ነው ሌላ የየውመል ቂያማ መልእክት ወአንተረ الحفاتة ባዶ እግር የሆኑትን ታያለክ حفات ማለት ባዶ እግር حفاتة العراتة ራቁት የሆኑትን ታያለ العالتة ድሃ የሆኑ ሰዎችን ታያለ ሪዓ አሻ የበግረኛ የሆኑ እነዚህ ስንት ምልክት አላቸው ባዶ እግር ጫማ የላቸው የሀብታም ምልክት ነው የሴዳ የዳ ራቁት ናቸው ልብስ እንኳን የሚለብሱት የላቸውም የሀብታም ምልክት ነው የሴዳ የዳ አልዓለተ ብለው ገለጹት ነቢ ሰለላሁ ዐለይሂ ወሰለም ድሃ ናቸው አሉ አራተኛ ደግሞ ሪዓ አሻ ናቸው የበግ እረኛ ናቸው የበግ እረኛ ናቸው ብዙ ጊዜ ከተማ ላይ ንግድ ምናምን ነው እንጂ ያለው ምን የለም ከብት ማርባት እረኝነት የለም ስለ ከተማ ስለ ሐዳራ ስለ ስልጣኔ ብዙም አያውቁ ከአፍታ ቆይታ ወይም ከትንሽ ጊዜ በኋላ ግን ምን ይሆናሉ የተጣወሉነ ይሽቀዳደማሉ ፊል ቡንያን ለህንጻ ይሽቀዳደማሉ በአንዴ ምን ይሆናሉ ሀብታም ሚሊዮነር ይሆናሉ ይሄ የየውመል ቂያማ ምልክት ነው የየውመል ቂያማ ምልክት ነው አሁን ዛሬ ላይ በጣም ብዙ እንደዚህ አጋጣሚዎች አሉ ትላንትና ምንም ስለ ከተማነት ስለ አለባበስ ስለ ተለያዩ ነገሮች ሳያውቁ በአንዴ ግን ለህንጻ ሲሽቀዳደሙ የእንትና ስድስተኛ ፎቅ ስድስት ፎቅ ነው የሰራው እኔ ስምንት ፎቅ ሰራለሁ የሚሉ ብዙ አሉ በሁሉም አገር ይሄ የየውመል ቂያማ አንዱ ምልክት ነው ነው ስለም በበፊት ጊዜ ግን ምን ነበረ በንግድ ዓለም ላይ በሀብታም የሚያረጉ ስራዎች ላይ እየሰራ ያለ በአንዴ
እድገቱ ኖርማል በሆነ መንገድ ይለወጣል ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ይህ የየውመል ቂያማ ምልክት ይሆኑ ከምን አንጻር ነው ነብዩ በዚህ ንግግራቸው መናገር የፈለጉት ምንድነው ነገሮች የተገላቢጦሽ ይሆናሉ ነገሮች የተገላቢጦሽ ይሆናሉ ነገ ሀብታም ይሆናል ተብሎ የሚጠበቀው ሀብታም ሳይሆን አይ በቃ ይሄማ መቼም አይለወጥም የሚባለው በአንድ የተገልብጦ ምን ይሆናል ደሃ የነበረው በአንድ የተገልብጦ ምን ይሆናል ሀብታም ይሆናል በሌላ ዘገባ ነብዩ ሰለላሁ ዐለይሂ ወሰለም እንደነዚህ አይነት ባህሪ ያላቸው ደሃ የሆኑ ጫማ መልበስ ያልቻሉ ራቁት የነበሩ ልብሳቸውን እንኳን መልበስ ያልቻሉ ሰዎች ሰውን መምራት ይጀምራሉ ያሉበትም ሐዲስ አለ ነብዩ ሰለላሁ ዐለይሂ ወሰለም يوم القيامة أتقومم لوكع ابن لوكع سكي غزا درس بل إلى زقابة إذا وصل الأمر إلى غير أهله فانتظر الساعة نقروش لما يقبع شو سووش يتشو يتسد تجيزي قيامة مقومان تبكو نقبك قيامة بتعام كربان لش مالت لسلطاني ما يقبو سلطان لي سيوتا لهابتي ما يقبو لهابتهم سيهون مالتهم ሀብትን ገንዘብን እንዴት ተሰርፉ ማድረግ እንዳለበት እንዴት መጠቀም እንዳለበት ገንዘብን እንዴት ማግኘት እንዳለበት እንዴት ማብዛት እንዳለበት የማያቀው ሀብት በተለያየ አጋጣሚዎች ሀብት እሱ ጋር ይመጣል sultaan እንዴት መምራት እንዳለበት ሰዎችን እንዴት መምራት እንዳለበት የማያቀው ሰው sultaanው ደስ ይመጣል እንደዚህ አይነት ክስተቶች ሳይከሰቱ ቂያማ አትቆምም አሉ ነብይ ሰለላሁ ዐለይሂ ወሰለም ግልጽ ነው ስለዚህ ቂያማ ሁለተኛው ምልክት ይህ ነው አሉ ይሄንን ነገር ነብዩ ካብራሩለት በኋላ ثم انطلق ከዚያም ሄደ የሰውይ فلبثت مليا ጥቂትን ወይም ደግሞ ረዘም ያለን ጊዜ ቆየው فلبثت مليا ጊዜያትን ቆየው አለ عمر رضي الله عنه ይሄን የሚለው ማን ነው عمر ጥቂት ጊዜን ቆየን ይሄ 3 ቀን ማለት ነው ይላሉ ملي የሚባለው ቀን ትንሹ 3 ቀን ነው ለ3 ቀን ያክል እዛ ቦታ ይህ ሰውዬ መጥቶ የጠየቀበት ቦታ ቆየን ثم قال لي ከሶስ ቀን በኋላ ለኔ እንዲህ አሉኝ ነብዩ ሰለላሁ ዐለይሂ ወሰለም ثم ከዚያም قال لي ለኔ እንዲህ አሉኝ ያ عمر انت عمر اتدري تاقالهن من السائل ጠያቂው ማን እንደነበር ታቃለህ ሰሃቦች አያቁም ነበር አይደል قلت አልኩኝ الله ورسوله اعلم اللهنا ملكተኛው ነው የሚያቁት قال نبيو من قالوا فانه جبريل ذيس كاوند درس كاسلام جمر اس كيوم القيامه ملك سيطيق ينبروا ما نو جبريل نو اتاكم ان انت جا متا يعلمكم ليستمراچو ليساوقاچو دينكم امنتاچو ليساوقاچو متا ስለዚህ دين ማለት اسلام ايمان احسان نو ማለት ስለዚህ ይህ حديث رواه مسلم مسلم ذكبوتال زيه جاي يتناقق لي حديث كزي حديث من تمرنال يميلون بميقتلو بروجراماتين انا يوالن يزاري بروجراماتين كن زي جاي يتناققال كبران افريكا تي في تملكاشوچاچن يه يا 40 نووي يميلو كتاب ሁለተኛው حديث انه سكاون درس ياየነው يزاريو ሁለተኛው حديث بروجرام زي جاي يتناققال بميقتلو بروجرام اسكنغناي درس والسلام عليكم ورحمه الله وبركاته